ኮሮናዬ እንዴት ነሽ? ሰላም ነው? አማን ነው? ይኸውልሽ ለአንቺ ክብር ነጭ ሸሚዝ ለብሼ ነው የመጣሁት። አንቺ ራስሽ እኮ መስሪያ ቤት ሆንሽብን እኮ። እንዴት ነሽ አንቺ? ቤተሰብ ሰላም ነው? ሁሉ አማን ነው? ያው አንቺ ትዞሪ አለሽ አይደለ? እንደ አንዴ ቻይና ነሽ፣ አንዴ አፍሪካ ነሽ፣ አንዴ አሜሪካ ነሽ፣ አንዴ ግብጽ ነሽ። ለአንቺም ጥሩ አይደለም፣ ይደክምሻል እኮ። ጥሩ አይደለም። እና አንቺ መረፍ በይ እዛ ባህር ውስጥ እኮ ይሻልሻል። ወደ ህንድ ውቅያኖስ ምናምን ገብተሽ እዛው ርፍ ብትይ ይሻልሻል እኮ። እኛ እዛው መተን እናይሻለን። እንደዚህ ስትዞሪ እኮ ትጎጂብናለሽ። እኛም እንድትጎጂ አንፈልግም። ደግሞ ላስት ታይም መልእክት ስልክብሽ እንደ ወንድ ትሪት አረኩሽ አይደለም? ይቅርታ። እኔ እኮ አላወቅኩም እኮ ወንድ መስለሽ ነው። በጣም ይቅርታ። እና የእድሜ ምንት ስላለ ልጅነትም ስላለብኝ ነው። ይቅርታ ይቅርታ። እና በኋላ ነገሩኝ እኮ ደግሞ ቆንጂዬ መሆንሽን በጣም ነው የምታምሪው። እሱ ነገሩኝ። እማዬ፣ የኔ ሻኪራ፣ የኔ ቢዮንሴ፣ የኔ ጄኒፈር ሎፔዝ፣ የኔ ማርያም ማኬባ፣ ይቅርታ አስረጃዎች፣ ማርያም ማኬባ ልመልሰው፣ የኔ የሆሊውድ አክተር 21 ዓመትሽ 20 ዓመትሽ እማዬ ይወልሽ። እኛ በቃ ይበቃናል እማዬ፣ ከአንቺ ጋራ እጅ ሰጥተናል። ይኸውልሽ እንደዚህ እጅ ሰጥተናል ሁላችንም። አንቺ ከመጣሽ እኮ ቴክኖሎጂ የለ፣ ምን የለ፣ ፈጠራ የለ፣ አሜሪካ የለ፣ ቻይና የለ፣ ጃፓን የለ፣ ኮሪያ የለ፣ ምንም የለም። ሁሉ ነገር ቴክኖሎጂን እኮ አፈር አበላሽው እኮ። እና እኛም ደግሞ አምነናል፣ እጅ ሰጥተናል እማዬ። ይበቃሻል፣ አንቺም ይበቃሻል እማዬ። ደግሞ ዙረት መጥፎ ነው፣ ዙረት መጥፎ ነው። ገባሽ? ነገ ትዳር ትፈልጊያለሽ፣ እቺ እኮ ዘዋሪ ነሽ ምናምን ይሉሻል። የሚያገባሽ የለም፣ ለአንቺም ጥሩ አይደለም። እና እኛም ደግሞ አምነናል እማዬ፣ አምነናል። ስለዚህ ሂጂ ወደ ባህርሽ፣ እዛው ይሻልሻል እማዬ። እኛም በቃን እኮ፣ እኛም ተሰቃየን እኮ እማዬ በአንቺ። እኛም ጨነቀን እኮ፣ ጨነቀን፣ ጠበበን። ይቅርታ ደግሞ ያኔ ጮክ ብዬ ያናገርኩሽ፣ ይቅርታ እንደዚህ ያስፈራራውሽ፣ በጣም ይቅርታ እማዬ። እና ይበቃሻል። አንቺም ሂጂ ወደ ባህርሽ፣ እኛም ደግሞ እንውጣ። ገባሽ? እንውጣ ቤት ውስጥ ደግሞ እኛም ሰለቸን እኮ ሙጭ። አሁን በአንቺ ብታዩ በጣም የሚከብድ ነው። ደግሞ በዚሁ ስታልፊ ነይና ቡና ፊልኝ። እሺ፣ ቡና ፊልኝ። አንቺም ቡና ጠጫለሽ፣ የወደዳችን እናወራለን። በቃ ሰውን ተፋች። ገባሽ? ይበላችን ጥሩ አይደለም። ይነው ሰው ሲያማሽ ምናምን ነው። የሰው አፍ መጥፎ ነው፣ የሰው አፍ መጥፎ ነው። ያው ላስታይምም እንዳመሰገንኩሽ ደግሞ የዛን ቀን ሳላመሰግንሽ የረሳሁት ነገር አለ። ምንድን ነው? በእምነት በኩል አሁን ብዙ ሰዎች ፈጣሪ የለም የሆነ አንድ አይል አለ ምን እንደሆነ አይታወቅም ሲሉ የነበሩ ሰዎች እንደዛ ቀረ። አሁን አንቺ ከመጣሽ ሁሉም ሰው በቃ አምኗል፣ ፈጣሪ አለ ብሎ ሁሉም ጸሎት እያደረገ ነው፣ አንቺ ላይ ነው። ለአንቺም ጥሩ አይደለም፣ መቅሰፍት ውስጥ ትገቢያለሽ። ስለዚህ በቃ መንገድሽን ሰላም ያርግልሽ። ጊዜ ካገኘሽ ነይና በዚህ ቡና አፊልኝ፣ ቡናችን ጠጥተን እኔ ራሴ እሸኝሻለሁ። ስትመጪ ግን እዚህ ቤት ቫይረስሽን ምናምን ተይው፣ አንቺ የምትሸከሚው ነገር አለ፣ ይደብራል እሱ እና በቃ እናትዬ፣ በቃ ለአንቺም ጥሩ አይደለም። ግቢ ወደ እንትን ወደ ባህርሽ ግቢ። እሺ፣ ይህን አዳምጪ እና በቃ መልካም መንገድ ይሆንልሽ። እኛም እንሸኝሻለን። እኛም ደግሞ እዛው ያለሽበት ቦታ እዛው እድሜ ስጥሽ ያለሽበት ቦታ እዛው ባህርሽ ውስጥ ገባሽ፣ ለአንቺም ይሻልሻል። ገባሽ? እዛ ተጫዎች፣ ከነ ምትጫዎች ሰው እንትኖች ጋር ተጫዎች፣ ከሴጣን ጋር ምናምን ተጫዎች። በቃ እማዬ፣ መንገዱን ሰላም ያርግልሽ። እኛን ተፋችን። እሺ፣ በቃ መልካም መንገድ። ቻው እማዬ። ያ ቡና ለማፍላት ስትመጪ እዚሁ እዛ አግኝቼ ደግሞ በደንብ እመክርሻለሁ። በቃ ቻው እማዬ፣ ባይ ባይ። እንዴት ናችሁ? ሰላም ነው? አየሩ ትንሽ ቀዝቃዛ ነው። ለዛ ነው ቆዳ ነጋዴ መስዬ የመጣሁት። እና ለማታውቁኝ ሰራጅ እባላለሁ። የምኖረው ካሊፎርኒያ ውስጥ ነው፣ ሳኖዜ የምትባል ከተማ። ሳኖዜ ውስጥ ብዙ አበሾች አሉ የሚኖሩ። ያው አብዛኛው ሰው ሃርድ ወርከር ነው። በጣም አሪፍ አሪፍ ሰው ነው ያለው። ወንዱም ሰራተኛ ነው፣ ሴቶቹም ደግሞ በጣም ሰራተኞች ናቸው። ትምህርት ቤት ይሄዳሉ። በዚህ ላይ ደግሞ በጣም ቆንጆዎች ናቸው። እንደውም እዚህ አሜሪካን ውስጥ የትኛውም ወንድ ሚስት ሲፈልግ ወደዚህ ወደ ሳኖዚ ነው የሚመጣው። እና አንዳንድ ጊዜ እንደዚህ ኮንሰርቶችን ምናምን ስናዘጋጅ የትኛውም የጥበብ ሰው የአርት ሰው ሁለት ነገር ያወራል። አንደኛው
እዚህ ያለው ሰው አይጣላም፣ አይረብሽም፣ በጣም ስነ ስርዓት ያለው ነው። ሌላው ደግሞ የጥበብ ሰዎች ሁሉ የሚነግሩኝ በጣም ቆንጆ ቆንጆ ሴቶች አሉ ነው የሚሉት። ኦፍኮርስ ቆንጆዎች ናቸው፣ ስማርቶች ናቸው፣ በጣም ሰራተኞች ናቸው። እቺ ነገር አስምሩልኝ። እና ሲቀጥል የተወሰኑ ቪዲዮዎቹን ሰርቼ ነበረ የቀልድ ምናምን፣ ያው ግን አልተሳቀልኝም፣ ያንም ሰው አልሳቀልኝም። ያው ሰው የሚለው እንደውም አሳቀከን፣ አንተ ልጅ ጥበብ አልጠራችህም፣ ራስን የመጣኸው ይቅርብህ ምናምን የሚሉኝ ሰዎች አሉ። እኔ ደግሞ ጥበብ ባጠራኝም እኔ ጥበብ ደስ ይለኛል፣ ምን ላርግ ተለክፌ ነው እያልኩ እንግዲህ ያው እየሰራው ነው። አብዛኛውን ስራዎች የሰራሁት በኮሮና ዙሪያ ላይ ነው። እንደውም የድሮ ገርልፍሬንዴ የተለያየ ነው፣ በዚሁ በቀልዴ ነው። በቃ ወደ 8 ዓመት ታገሰች፣ ከዛ በቃ ጥላ ሄደች እና ሽማግሌ ላኩባት። አይኔ አልመጣም አለች። ምን ነው ስትባል፣ በቃ ቀልዱ እንጨት እንጨት አለኝ። እንደገና ደግሞ አንድ ቀልድ 10 ዓመት ሙሉ ቀለደልኝ። ስለዚህ ከዚህ በኋላ ምንም ትዕግስት የለኝም ማለች። ያው ምንም ማድረግ አይቻልም፣ እኔም አልተማርኩም፣ አሁንም እየቀለድኩ ነው። ስለዚህ ወደፊትም እንግዲህ ከቻልኩኝ ያው ባይሳቅልኝም እኔ መቀለዴን አልተውም፣ እቀልዳለሁ። ያው ሰው ባይልኝም በቃ ሰርቼ ወይንም ራሴ አየዋለሁ። እና ወደ ሀሳቤ ስገባ ወደ ፖይንቴ፣ ብዙም እኔ ቁም ነገር ምናምን መናገር አልወድም፣ ምክንያቱም ሁሉም ሰው ያውቃል። ስለዚህ ማንንም ሰው ልመክር አልችልም፣ ግን ለማስታወስ ያህል ነው። በተለይ ኢትዮጵያኖችን ነው፣ ኢትዮጵያ ውስጥ ያሉትን እና እኛ የምንኖረው አሜሪካን ውስጥ ነው። ያው የምትናገረው መጀመሪያ ስለ ራስ ነው። እኔ አሁን ከቤት ውስጥ ከወጣው 1 ወር አለብኝ። ከዚህ ከቤት ከወጣው በቃ የሆነ ሰዓት ላይ ከወጣውም ምግብ ለመግዛት ነው። ምክንያቱም በጣም በሽታው አስቸጋሪ ነው፣ በጣም አስቸጋሪ ነው በሽታው። ምክንያቱም እያየነው ነው። አንዳንድ ጊዜ ከማየት በላይ ምን አለ? ምንም ነገር እኮ የለም። የሆነ ነገር ስትሰማ እርግጠኛ ላትሆን ትችላለህ፣ ግን የምታየው ነገር ግን ማታምን ከሆነ ችግሩ ያለው አንተ ጋር ነው። እንግዲህ ከአውሮፓዎች በላይ በአጠቃላይ ያው የተፈጠረውን አይተናል። ጣሊያን ላይ፣ ስፔን ላይ፣ ያው እንግሊዝ ላይ እንግዲህ ሌሎችም ፈረንሳይ ይቀጥላል። እንግዲህ አይተናል። ቻይናዎችም ላይ አይተናል የተፈጠረውን ነገር። ቻይናም እንግዲህ ያደገች ሀገር ነች፣ ግን እነሱ እንኳን መቆጣጠር አልቻሉትም። ከአቅማቸው በላይ ነው። ምን ያህል ሰው ሞተዋል? እንደ አንድ ሰው ሲሞት እኮ በጣም እኮ ነው የሚከፉት እኮ። አንድ ሰው ሲሞት እንደ ቢግ ዲል ነው የሚወራው እኮ ዜና ላይ ቀን ሙሉ እኮ ሰለችናል እኮ። እንዴ የእኛ ህዝብ እኮ እዛ ባህር ላይ ስንት ሺህ ሰው ሞቶ አይታይም። ስለ አንድ ሰው ነው የሚወራው። እና እንደዚህ ለራሳቸው ዜጎች የሚጠነቀቁ ሰዎች መቅበር እንኳን አልቻሉ፣ ከአቅማቸው በላይ ሆኖባቸው። ስለዚህ ያለንበት ሁኔታ ያለንበት ሲትዌሽን በጣም አስቸጋሪ ጊዜ ላይ ነው ያለ ነው። እና ኢትዮጵያ ውስጥ ያላችሁ ኢትዮጵያኖች እየተዘናጋችሁ ነው፣ በጣም እየተዘናጋችሁ ነው። ይሄ ነገር አስቸጋሪ ነው። በጣም ብዙ ሰው ነው የሚያጠፋው፣ ብዙ ሰው ነው የሚያጠፋው። ይሄ ነገር በጣም አስቸጋሪ ነገር ነው። እውነቴን ነው የምነግራችሁ፣ እኔ በጣም ነው የምፈራው። የእውነቴን በጣም ፈርቻለሁ። ሰው ተደራርቦ ነው የሚሄደው። እዚህ ሀገር ላይ በላይፉ ራሱ ሰው ብቻውን ነው የሚኖረው። የሆነ ሲክስ ፊት ምናምን ቢባልም ባይባልም ድሮውኑ ሰው ተራርቆ ነው የሚኖረው። እንደዛም ሆኖ እንኳን ሰው አልቻለውም። ኢኮኖሚው ደግሞ አለ እዚህ ሀገር ላይ 20-30 ዓመት ከፈለጉ ቤት አስቀምጦ ያበሉዋል፣ ችግር የለባቸው። ግን እንደዛ እንኳን ሆኖ እነሱ በጣም ፈርተው በጣም ተጠንቅቀው ሁልጊዜ ይለምናሉ፣ ከቤት እንዳትወጡ ፕሊዝ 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 እያሉ። አላግባብ ውጭ ብትገኝ ልትቀጣ ብሎ ትችላለህ። ምክንያቱም አንተ ራስን ብቻ አይደለም የምትበክለው፣ በአንተ ምክንያት ብዙ ሰው አለ። ቤተሰብ ይኖራል፣ ጎረቤት ይኖራል። ስለዚህ አገር ነው የምታጠፈው። ስለዚህ እና ኢትዮጵያኖች በጣም ይገባኛል። እኛ ሀገር ላይ ኑሮ ውድ ነው፣ ኑሮ ከባድ ነው። ወደ እሱም እመጣለሁ። ሁላችሁም ለወርና ለ15 ቀን
እቤት ብትቀመጡ ነው የሚሻል በሙሉ። አለበለዚያ ግን ከባድ ነው። በቃ አንደኛ ጋር ከገባ ይፈጀናል። በጣም ነው የሚፈጀን። እውነቴን ነው የምነግራችሁ። አንዴ ከገባ በጣም ነው ረሚ የሚያደርገን። እውነቴን ነው የምነግራችሁ። ላይፋችን በራሱ አንድ ቤቱ ስንት ሰው ነው ያለው? ስራ ቦታ ላይ ተቃቅፈ ነው እንትን የምታደርገው። ስራው የምትሰራው ራሱ ጠባብ ነው። ከተማው ላይ ስትሄድ ከተማው በጣም ክራውድድ ነው። ስለዚህ የተወሰኑ ሰዎች የገባቸው ሰዎች አሉ፣ ያልገባቸው ሰዎች አሉ። ስለዚህ ያ ነገር ላይ አተኩራችሁ የዝም ታጠቡ አትታጠቡ ምናምን አይደለም። ብዙ ሰው ነግሯችኋል። የምታጠብ እንዳለባችሁ ደግሞ ታውቃላችሁ ራሳችሁም። ስለምታጠብ ብዙ አናወራም። ትልቁ ነገር መታጠብ እንዳለ ሆኖ ራሳችሁ ከቤት አካባቢ አታርቁ፣ እዛው ቤታችሁ አካባቢ ሁኑ። ብዙ ሰው ኢንካም የለውም፣ አብዛኛው ሰው። ለዛ ደግሞ ትልቁ መፍትሄው ምንድን ነው? ማነ ቢሊየነሩ ገንዘብ ያለ ሰውዬ ሀብታሞች፣ በዚህ ታይም ላይ ነው ገንዘብ መስጠት ያለባችሁ። እውነቴን ነው የምነግራችሁ። ራሳችሁን ታሳድጋላችሁ። ነገ ከነገ ወዲያ ቢዝነሳችሁም ያድጋል። ሲቀጥል ደግሞ ከፈጣሪ ጋርም ትታረቃላችሁ። ሌላው ደግሞ ዋናው ነገር ማለት ነው ይሄ ነገር እሳት አንዴ ከተነሳ አይመርጥም፣ ሰው አይመርጥም። እከሌ ነው እከሌ ነው አይልም። ስለዚህ ሌላው አልቆ አንተ ተርፋለሁ ብላ ታስብ። አንተም አይቀርልህም፣ አንድ ሰው አይተርፍም። ሌላ ሰው ላይ የሚፈጠረው ችግር ወደ አንተም ይመጣል። ስለዚህ ያስቀመጥከው ገንዘብ እርዳ። አለዛ ገንዘብ ወረቀት ነው የሚሆንብህ። በኋላ አትገዛበት፣ ምንም ማድረግ አትችልም። ገንዘቡን ቢኖር ምንም ማድረግ አትችልም፣ አትወጣም ከቤት። ስለዚህ ሌላው አልቆ እኔ ተርፋለሁ ብላ አታስብ። ያንተ ብቻ እቤት መቀመጥ ትርጉም የለውም ሌላቱ ካልተቀመጠ። ስለዚህ እኔ ብዙም አልችልም ወሬ እንደዚህ ቁም ነገር ምናምን ነገር፣ ግን መናገር የምፈልገው በጣም ተዘናግተናል። አሁን ባለፈው ሰው ሰላማዊ ሰልፍ ወጥቶ ነበረ። በጣም ነው የሚያስቀው። ይህንን ሰላማዊ ሰልፍ ኮሮና አይኑ ኖሮት ቢያይ እውነቴን ነው በሳቅ ነበር የሚሞተው። በሳቅ ሞቶ ይጠፋ ነበረ። ምክንያቱም እናንተ ኮሮና ላይ ሰላማዊ ሰልፍ የምትወጡት ኮሮና የፓርቲ አባል ነው እንዴ? እንደዛ አስመሰላችሁት እኮ። ስለዚህ እኔ ከዚህ በላይ እኔ ወሬ አላበዛም። በጣም ጥንቃቄ አድርጉ። ሀብታሞች ደግሞ እርዱ። ዝም ብለህ ገንዘብ ብተኛበት አይጠቅምም። ገባ? ለአንተም ነገ ከነገ ወዲያ ቢዝነስህን ምን የምታረግበት ነው? ታሪክም ነው በዚህ ላይ። አለዛ ግን ተያይዘህ ነው የምጠፋው። ሌላው ሞቶ እኔ ተርፋለሁ ብለህ አታስብ። አንድ የሚተርፍ ሰው የለም። ስለዚህ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ፈጣሪ የተሻለውን ጊዜ ያምጣልን። ይኸው እኛም ይኸው እቤቱ ታስረናል፣ እስረኛ ሆነናል። በቃ አልቻልንም መውጣት። ማንም ሰው ቤት መቀመጥ የሚፈልግ ሰው የለም። እኛ መውጣት እንፈልጋለን፣ መቦረቅ እንፈልጋለን፣ ሻይ መጣት እንፈልጋለን፣ ጓደኛችን ጋር መሄድ እንፈልጋለን፣ ትምህርት ቤት መሄድ እንፈልጋለን፣ ስፖርት ቤት መሄድ እንፈልጋለን። ግን አልሆነም። ስለዚህ እንደ ጊዜው ነው የምትጫወተው። የተሻለ ጊዜ እስኪመጣ ድረስ እቤታችን ቁጭ ብለን እየተረዳዳን እየተደጋገብን ይህንን ጊዜ ለመውጣት መሞከር ነው። ስለዚህም ሁላችሁንም አመሰግናለሁ። ወደፊት ደግሞ ያው ስራዎቼ ምናምን ይዤ እመጣለሁ። ባያስቅም በቃ ዝም ብላችሁ ሳቁልኝ በእናታችሁ። በሉ እንግዲህ ሰላሙን ቻው። ስራ ይዤ ነኝ። ባይ ባይ።